توا هنيتا يمتا بلاين توا ما بلي يمتا بلاين توا انيسي يسوس تعلق يوم تنبيتاي كونفرنس بيونايتد عرب امريتس شارجا اريانا ودي በፈረንጆቹ የግዚያ ቁጣጥር አርብ ሴፕቴምበር 22 እንዲሁም እሁድ ሴፕቴምበር 24 በሻርጃ አሪያና ሆቴል 4 ፒኤም ላይ በኢትዮጵያ የግዚያ ቁጣጥር ደግሞ አርብ መስከረም 11 እና እሁድ መስከረም 13 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በአጋን ስራት ያዙ ነፃ ይወጣሉ የታመሙ ይፈወሳሉ ነፍሳት በትንቢት ይጽናናሉ በእለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀውና ዘማሪ ይትባረክ ታምሩ እናንተን በታላቅ መገለጥ ያገለግሏችኋል። ክብረንቲየኔ ወገንቲየኔ ክብረንቲየኔ ራሴት ባመልኮ ለቲበ አራሻችን የተባበሩት አረብ ኤምሬትስ ሻርጃ ከተማ አሪያና ሆቴል የስፍራውን ትክክለኛ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪ የትኛውንም አይነት ከፕሮግራሙ ጋር የተያያዘ ማንኛውም መረጃ ለማግኘት ቀጥሎ ያለውን የዋትስአፕ መልእክት መቀበያ ቁጥራችንን ይጠቀሙ። +97 1 5 6 3 4 8 0 8 6 0 ሁላችሁም ተጋብዛችኋል። ሰላም ሰላም በዱባይ የምትገኙ ቅዱሳን ሰላም ለእናንተ ይሁንላለሁ። በዱባይ ሻርጃ አሪያና ሆቴል ታላቅ መንፈሳዊ ድግስ ተዘጋጅቶልናል። ሁላችሁም የበረከቱ ተካፋይ እንድትሆኑ በጌታ ፍቅር አሳስባለሁ። በቦታው የእግዚአብሔር ሰው ፕሮፌት ደረሰላቀው ይኖራል። እኔም በቦታው እገኛለሁ በዝማሬ አገለግላችኋል። በዱባይና አከባቢዋ ላይ ያላችሁ ቅዱሳን መታችሁ የበረከቱ ተካፋይ እንድትሆኑ በጌታ ፍቅር አሳስባለሁ። ተባረኩ። ሻሎም ነብይ ደረሰልኝ እግዚአብሔር አምላክ ስሙ የተባረከ ይሁን። ታላቅ የትንቢታዊ ወይም ታላቅ ትንቢታዊ ጉብኝት በዩናይትድ አረብ ኤምሬት በዱባይ በሻርጃ በአላይን በአቡዳቢ እንዲሁም በመላው በዩኤኢ ዙሪያ ያላችሁ ቅዱሳን መታችሁ የምትካፈሉት አዲስና ታላቅ ጉብኝት ተዘጋጅቷል። በዚህ ፕሮግራም ላይ የታሰሩ ይፈታሉ የታመሙ ይፈወሳሉ እንቆቅልሽ ያለባቸው በትንቢት መንፈስ ይጎበኛሉ እግዚአብሔር ታላቅ ተአምራት ያደርጋል። በዚህ ተአምራት ላይ ብዙ ከእግዚአብሔር ከአምላካችን የተጠቀማችሁ አገልግሎታችን ላይ መታችሁ እግዚአብሔር አምላክ ቀንበራችሁን የሰበራችሁ በጠቅላላ ለአዲስ ጉብኝትና ለአዲስ የእግዚአብሔር መንፈስ ኃይል እንቅስቃሴ ራሳችሁን አዘጋጅታችሁ እንድትመጡ ሁላችሁንም ጋብዛለሁ። በዚህ ቀን ማንኛውም ችግር ያለባችሁ ሰዎች ችግሮቻችሁን ይዛችሁ ኢየሱስ በስራው ታላቅና ድንቅ ነገር በሕይወታችሁ ላይ ያረጋል። ወልፊኒ ጌቲ ዮሙ ከንቲ ገለኒ ሲቫር ሰሙ ገንዘበ ጌቲ ናፍቶ ሙርቴታ ከንገልቴ ቃሊ ለፈድኒ ቴሊል ቸዮን ስርቤ ማሊ ወልፊኒ ጌቲ ዮሙ ከንቲ ገለኒ ሲቫር ሰሙ ገንዘበ ጌቲ ናፍቶ ሙርቴታ ከንገልቴ ቃሊ ለፈድኒ ቴሊል ቸዮን ስርቤ ማሊ